بسم الله وولد ومنفس قدوس أحد أملاك آمين. እግዚአብሔር ይስጥልን በስላሴ ስምና ስልጣን ናገራለሁ። ስሜ መና ማኔል ሲሆን የመጣሁት ከደብረ ማዊ ቅዱስ ሚካኤል ካቴድራል ነው። አዎ የሰንበት ትምህርት ቤት አባል ነኝ። የደብረ ማዊ ቅዱስ ሚካኤል ፈለገ ዮርዳኖስ ሰንበት ትምህርት ቤት አባል ነኝ። በዛም በሰንበት ትምህርት ቤት ውስጥ በዝማሬና በመንፈሳዊ የዜማ መሳሪያ ክፍል ውስጥ አገለግላለሁ። ያነሳሳኝ በደብሬ ውስጥ የተለያዩ መንፈሳዊ የዜማ መሳሪያዎችን የሚጫወቱ ልጆች አሉ እና እነሱን እያየሁ ነው ያደግኩትኝ። ከዛ ያን ፍላጎቴ ደግሞ በደብራችን ውስጥ ትምህርት መሰጠት ተጀመረ። እሱን ተከትዬ ተማርኩኝ። የወሰደብኝም ጊዜ 6 ወር አካባቢ ነው። በመሳሪያው በደብሬ ውስጥ በሰንበት ትምህርት ቤት ውስጥ በሚደረጉ መርሃ ግብሮች ላይ አገለግላለሁ። እንዲሁም በግቢ ጉባኤዎች ላይ ይሳተፋለሁ። ስለ መሳሪያው ደግሞ ትንሽ ገለጻ ሳረግ ይሄ ምሰሶ ይባላል እና የጌታችን የኢየሱስ ክርስቶስ ምሳሌ ነው። ይሄ ደግሞ ጭራ ይባላል። ጭራው ከ40 ወይም ከ80 ወይም ደግሞ ከ120 የፈረስ ጭራ ይሰራል። 40 እና 80 የመሆኑ ወንዶችና ሴቶች የሚጠመቁበት ምሳሌ ነው ማለት ነው። 120 መሆኑ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቤተሰብን ያሳየናል። ይሄ ደግሞ ደጋን ይባላል። ይሄ ደግሞ ገበቴ ይባላል። ይሄ ደግሞ ብርኩማ እንለዋለን ማለት ነው። ግቢ ጉባኤ ላይ ሁለተኛ ደረጃ እንደገባው ነው የጀመርኩትኝ። የተማርኩበት ትምህርት ቤት አዲስ ከተማ ነው እና የአዲስ ከተማ ግቢ ጉባኤ በደብረ ማዊ ቅዱስ ሚካኤል ውስጥ ነው የሚደረገው። ለዛ 4 ዓመት ያክል እዛ አገልግያለሁ ማለት ነው። ለሌሎች ሰዎች የምመክረው ይሄ የቤተ ክርስቲያን መንፈሳዊ የዜማ መሳሪያ እንደመሆኑ መጠን ሁላችንም ገብተን የመማር ኃላፊነት፣ እነዚህ መሳሪያዎች ከትውልድ ወደ ትውልድ የማስተላለፍ ኃላፊነት አለብን። ስለዚህ በተቻለ አቅም ገብቶ ቢማሩ ብዬ እመክራለሁ። በአቅራቢያቸው ወደሚገኘው ደብር ሄደው ቢማሩ ደስ ይለኛል እና ከትምህርታቸው ጋር እንዳይጋጭ ደግሞ ሁሉን ነገር በእቅድ ቢያስኬዱ ተገቢ ይሆናል ማለት ነው። በእቅድ መሄድ ከሆነ ከትምህርት ጋር አይጋጭም። እኔ እንደዛ ነው ያሳለፍኩት። በብሩህ ደመና ከሱ
Bantita Fetzema.